አጀራለው ቲክቶክ እንዴ ሐምዛ እንዴ ስማኤል ትባላል እንዳትከድ ፈተናዎች አሉ ትጀነጀናለ ትዳር እንዴት ነው አታግቡ ሚል ቪዲዮ ነበር ማግባት ግን ያጣፋል ቤቱ በጣም ተረብሾ ነበር ምን አስቀጠለ ማርፋት ከመጥም እንዴ እንዴት ግን አስተውስክ በጣም ማሻአላ ኡቃቤ የሚባል ነገር አለ መሰለኝ አይደል ማን ባያይ ደስ ይላል ብትለኝ ቤተሰቦቼ ባያዩ ደስ ይለኛል ያንዳንዱን ኮመንት ከሚያነቡት ሰዎች ማከል የመጀመሪያው ማዘር አንደኛው ሄዶ ሄዶ ለሊት አንደኛው ይቅርብ መስሎኝ ስትገባ ሰዎች እንዲነሱልት ፈልጋለ ገባህም ይባላል ለአያተ አስረድታት ይገባት ሁለት ቦታ ይመጣልኛል አሰብ አንደኛው ለሊት ነው አንደኛው ልገምት